በመጀመሪያ ያው ኮሙኒኬሽን ቴክኖሎጂ የሁለት ቃላቶች ጥምር ውጤት ነው። ፌስቡክ የተፈጠረው ሰዎች በአካል በርቀት ፍቅር እንዲሰሩ በርቀት ሰላምታ እንዲሰጣጡ እንደዚህ አይነት የሚል አይነት ኮንሰፕት አለውና በነገራችን ላይ አንድን ቴክኖሎጂ አሉታዊ ተጽዕኖን ለማስቀረት ራሱ የቴክኖሎጂው ፈጣሪ መሆን አለበት። የአሜሪካ ሬዲዮን ብትወስድ ኢትዮጵያ ድረስ መጥቶ መደመጥ የሚችለው በሾርት ፍሪኩዌንሲ ጥሩ ቪዲዮ እኔን እዛ አይኔን ተክዬበት እንድውል የሚያደርገኝ ሳይሆን ህይወቴን ሊቀይርልኝ የሚችል ነገር ነው። በትክክል በምርጫ በዓላማ የምንጠቀማቸው ከሆነ በጣም በብዙ መንገድ ልንጠቀምባቸው እንችላለን። ተፈርቶ አይታደርም ማለት እኛ ፕሮግረስ ባናደርግ ወይም ደግሞ በዚህ ጉዳይ ላይ እድገት ባናመጣ ሌሎቹ ሰዎች አምጥተው እንደ ሸቀጥ የሚሸጡልን ነገር ውድ አሻም ቤተሰቦች ሳምንታዊው አሻም ቴክ ተጀምሯል። እንደሚታወቀው በየሳምንቱ ቴክኖሎጂ ቀመስ ሐሳቦችን እያነሳን የምንማማርበት ፕሮግራማችን ዛሬም ኮሙኒኬሽን ቴክኖሎጂ ጽንሰ ሐሳብ ምን ይመስላል የሚለው እንዳስሳለን። በእርግጥ የኮሙኒኬሽን ቴክኖሎጂ አይነቶች እንዲሁም የኮሙኒኬሽን ቴክኖሎጂ ጽንሰ ሐሳብ ሰፊ ቢሆንም የተወሰኑ ምሳሌዎችን ጠቅሰን ከባለሙያ ጋር ቆይታ አድርገናል። ፕሮግራማችን እንድትከታተሉ ጋብዝኳችሁ። እስከ ፕሮግራሙ ፍጻሜ መልካም ቆይታ። ተቀባባላለሁ በአዲስ አበባ ዩኒቨርሲቲ የኤሌክትሪካል እና ኮምፒውተር ምህንድስና ትምህርት ቤት አሲስታንት ፕሮፌሰር ነኝ። ያው በተጨማሪ በዚህ በእኛ በኤሌክትሪካል እና ኮምፒውተር ምህንድስና ትምህርት ቤት የፖስት ግራጁዌት ፕሮግራሞች አስተባባሪ ሆኜ እያገለገልኩ ነው የምገኘው። በመጀመሪያ ያው ኮሙኒኬሽን ቴክኖሎጂ የሁለት ቃላቶች ጥምር ውጤት ነው። ኮሙኒኬሽን ማለት መግባባት፣ መነጋገር፣ ሀሳብ መለዋወጥ ማለት ነው። ሀሳብ መለዋወጥ በሩቅም በቅርብም ሊከናወን ይችላል። ሀሳብ የምንለዋወጥባቸው ለብዙ ዘመናት የሰው ልጅ የተለያዩ አይነት መንገዶችን ሀሳብ ለመለዋወጥ ይጠቀማል። የተወሰኑት ባህላዊ ትራዲሽናል የሀሳብ መለዋወጫ ወይም የመግባቢያ መንገዶች ብለን ልንገልጻቸው የምንችላቸው አሉ። የተወሰኑት ደግሞ በቴክኖሎጂ የተደገፉ ሲሆኑ ቴክኖሎጂ ማለት ዘመናዊ የሆነውን እድገትን ተከትሎ የመጡትን ዲጂታል መንገዶችን ተጠቅመን የምንሰራቸው የምንግባባባቸው ሀሳብ የምንለዋወጥባቸው መንገዶች ኮሙኒኬሽን ቴክኖሎጂስ ተብለው ይጠራሉ ማለት ነው። የመግባቢያ መንገዶች በቴክኖሎጂ እንደማለት ነው። ስለዚህ ማንኛውም ሀሳቦችን ከሩቅም ከሆነ ከቅርብ ሀሳቦችን ከአንድ ሰው ወደ ሌላ ሰው ለመለዋወጥ የምንገለገልባቸው ዘመናዊ የእድገት ውጤቶች የሆኑ መግባቢያ መሳሪያዎች ኮሙኒኬሽን ቴክኖሎጂ ብለን ልንጠራቸው እንችላለን።
ያው ኮሙኒኬሽን ቴክኖሎጂ ያው በየዘመናቱ እየዘመነ እያደገ የተለያየ መልክ እና የተለያየ ቅርጽ እየያዘ ነው የመጣው። በዛ ምክንያት ነው አይነትም ያለው። በመጀመሪያ ደረጃ ራዲዮ ነበር። ራዲዮ ያው ራዲዮ ሁለት አይነት ራዲዮ አለ። እርስ በርስ የምትግባባበት ወይም ፒር ቱ ፒር ኮሙኒኬሽን የሚባለው ከሁለቱም አቅጣጫ ያሉት መረጃ ማስተላለፍ የሚቻልበት የራዲዮ ኮሙኒኬሽን አለ። በኮንስትራክሽን አካባቢዎች፣ በሚሊታሪ እና በሌሎች ቦታዎች ጥቅም ላይ ይውላል ያ ፒር ቱ ፒር ኮሙኒኬሽን የሚባለው የራዲዮ አይነት። ሌላው ሁለተኛው ራዲዮ ደግሞ በተለምዶ የምናውቀው የመሰራጫ ጣቢያዎች የሚጠቀሙበት የብሮድካስት ወይም ደግሞ ከአንድ ቦታ ለሁሉ የሚደረስበት አድማጮች ሀሳብ የሚቀበሉበት እንጂ ሀሳባቸውን መልሰው የማያንጸባርቁበት ወይም ደግሞ በራዲዮ ሀሳባቸውን መልሰው የማይልኩበት መንገድ ሁለተኛው ራዲዮ እና በአብዛኞቻችን የምናውቀው አድርገን የምንወስደው ነው። ስለዚህ ራዲዮ የመጀመሪያው ነው ከኮሙኒኬሽን ቴክኖሎጂ ከሚባሉት። ከዛ ቴሌፎን አለ ወይም ስልክ። ስልክም እንደዚሁ ከሁለት ርቅ ቦታ ያሉ ሰዎች እርስ በርሳቸው የሚገናኙበት መንገድ ነው። ስለዚህ እሱም የቴክኖሎጂ ውጤት ነው። ከስልክ አልፎ አሁን የመገናኛ ብዙሃን ቴሌቪዥን መጣ። ከራዲዮ ቀጥሎ የሚቀጥለው ከፍ ያለው የብሮድካስት ሜካኒዝም ነው። ስለዚህ ቴሌቪዥንም አንዱ አይነት ነው። ከዛ ቀጥሎ ደግሞ ኢንተርኔት መጣ ማለት ነው። በኢንተርኔት ውስጥ በጣም ብዙ አይነቶች ይመጣሉ። በኋላ እያንዳንዳቸውን ልናይ እንችላለን። ወይም ደግሞ በኢንተርኔት ውስጥ ለምሳሌ ሶሻል ሚዲያን መውሰድ ትችላለህ፣ ኢሜይልን መውሰድ ትችላለህ። ያው ሀሳብን ወደ ሌሎች ማድረስ ስለሆነ ዌብሳይቶችን መውሰድ ትችላለህ። ከዛ ደግሞ ኢንስታንት ሜሴጂንግ የሚባሉ አሉ። ያው ከሶሻል ሚዲያ በመጠቀም ወይም በሌላ መንገድ ሊሆን ይችላል። ኢንስታንት ሜሴጂንግ አለ፣ ቪዲዮ ኮንፈረንሲንግ አለ፣ ቮይስ ኮል አለ። ቮይስ ኦቨር አይፒ ነው የምንለው ብዙ ጊዜ በተለምዶ። ቮይስ ኦቨር ኢንተርኔት ፕሮቶኮል ነው። ኖርማሊ አይፒ ማለት ኢንተርኔት ፕሮቶኮል ስለሆነ ያው በኢንተርኔት ውስጥ ያሉት የኮሚኒኬሽን ታይፖችን እንደዚህ ሰብ ካታጎሪዎችን ወይም ደግሞ ንዑሳን አይነቶችን በእንደዚህ አይነት መልክ መግለጽ እንችላለን ማለት ነው። ከዛ ቴሌቪዥንን ቅድም አውርቻለሁ። እነዚህን ይመስላሉ ማለት ነው። አይነቶቹን የንዑሳኖችን ጨምረን ማየት ከፈለግን በዚህ መልክ ማየት እንችላለን። ቴሌፎንን ነው አሁን ንዑሳኖቹን ያላየ ነው። በቴሌፎን ደግሞ ስንመጣ ዋይርድ የሆነ ወይም ደግሞ የቤት ስልክ ብለን በተለምዶ የምንጠራው ከመጨረሻ እስከ መጨረሻ ድረስ በገመድ ባለገመድ ስልክ አለ። ከዛ ደግሞ አሁን የሴሉላር ኔትወርክ ወይም ደግሞ የሞባይል ኔትወርክ ብለን በምንጠራው ዋይርለስ በሆነ በእጅ ስልካችን የምናወራበት ሁለተኛው አይነት ይሆናል ማለት ነው። እነዚህ ሁሉ የኮሚኒኬሽን ቴክኖሎጂ አይነቶች ናቸው። ንዑሳኑን ጭምር እና ዋና ዋናዎችን ጭምር ነው ያስቀመጥ ነው። የሳተላይት እና የጂፒኤስ የራዲዮ ሞገድን የሚጠቀሙ ልዩ የኮሚኒኬሽን ታይፖች ናቸው። ለምሳሌ ቴሌቪዥን ብትወስድ፣ ሬዲዮን ብትወስድ፣ በተለይ ሾርት ፍሪኩዌንሲ በሬዲዮ ኮሚኒኬሽን ውስጥ ሎንግ ፍሪኩዌንሲ እና ሾርት ፍሪኩዌንሲ እና ከዛ ደግሞ ኤፍኤም የሚባል እንትን አለ፣ ካታጎሪ አለ። ሾርት ፍሪኩዌንሲዎች ረጅም በዓለም አቀፍ ደረጃ መድረስ የሚችሉ የኮሚኒኬሽን ታይፖች ናቸው። ሎንግ ፍሪኩዌንሲ የሚባለው ደግሞ ለምሳሌ የኢትዮጵያ ሬዲዮ በሁሉም የሀገሪቱ ክፍል መሰማት የሚችልበትን የሎንግ ፍሪኩዌንሲ መጠቀም ትችላለህ። የአሜሪካ ሬዲዮን ብትወስድ ኢትዮጵያ ድረስ መጥቶ መደመጥ የሚችለው በሾርት ፍሪኩዌንሲ ነው። እንዴት ነው ያ የሚሰራው? ሾርት ፍሪኩዌንሲዎች የሬዲዮ ፍሪኩዌንሲዎች ወደ ላይ ከሄዱ በኋላ አይኖስፌር የሚባል አለ። ይሄ
የአትሞስፌር ግግር ምድርን እንደዚህ እንደ ብርድ ልብስ ሸፍኖ የያዛት አይኖስፌር የሚባል ሌየር አለ። እዛ ሌየር ላይ መልሰው ተንጸባርቀው ወደ ምድር ስለሚመጡ ነው። በቀጥታ ላይን ኦፍ ሳይት ይፈልጋል። ኮሚኒኬሽን ስንሰራ ወይም ላይን ኦፍ ሳይት የአይን እይታ እንደማለት ነው። ቀጥተኛ መስመር ይፈልጋል የሬዲዮ ኮሚኒኬሽን እና እዛ ተንጸባርቆ ነው የሚመጣው። ኤፍኤም ግን ከአዲስ አበባ በመቶ ኪሎ ሜትር ርቀት ካልሆነ በስተቀር አይሰማም። ለምን? ላይን ኦፍ ሳይት ስለሌለው ወይም ቀጥተኛ መስመር ስለሌለው ማለት ነው። እነሱ የኤፍኤሞችን ጨምሮ የቴሌቪዥንን ኮሚኒኬሽን ብትወስድ ሀይ ፍሪኩዌንሲ ስለሚጠቀሙ እነዚህ ፍሪኩዌንሲዎች የአይኖስፌር የሚባለውን የከባቢ አየርን በስተው ወደ ላይ ስለሚሄዱ ስለማይንጸባረቁ ወደ ታች የትኛውም ዓለም መድረስ አትችልም። ስለዚህ የምንጠቀመው ምንድን ነው? ምድርን የሚከቡ በምድር ዙሪያ የሚዞሩ ሰው ሰራሽ ሳተላይቶችን በመጠቀም እነዛ ሳተላይቶች እነዚህን ፍሪኩዌንሲዎች ወይም መረጃዎችን ተቀብለው መልሰው ወደ ሌላው የዓለም ገጽ መልሰው እንትን ይሉታል ኃይል ሰጠው ወይም ደግሞ ሪንፎርስ አድርገው መልሰው ሪትራንስሚት ያደርጉታል። ስለዚህ ለዛ ነው የተለያዩ የኮሚኒኬሽን የቴሌቪዥን ቻናሎችን በምንከፍትበት ጊዜ የራዲዮ ትራንስፖንደሮችን ተከራይተን የምንሰራው ማለት ነው። ስለዚህ የሳተላይት ኮሚኒኬሽን እንደዚህ አይነት ጥቅም አለው። ሳተላይት ያው ለኮሚኒኬሽን ብቻ ሳይሆን መረጃ ለመሰብሰብም አገልግሎት ይውላል። ለሚሊታሪ ሊሆን ይችላል፣ ለሲቪል አገልግሎት ሊሆን ይችላል። ብዙ አይነት መረጃዎችን ከምድር ገጽ ከተለያዩ ቦታዎች ላይ በርቀት ለመሰብሰብ የምንገለገልበትም ሌላ ጥቅም ያለው ቴክኖሎጂ ነው ሳተላይት ማለት ነው። ጂፒኤስን ስንወስድ ጂፒኤስ አሁንም ከሳተላይት የተለያዩ ሲግናሎችን እየተቀበለ ከብዙ ሳተላይቶች የሚቀበለውን ሲግናል የሚቀበለውን መረጃ የመጣበትን አቅጣጫ ዲቴክት በማድረግ የመጣበት አቅጣጫ አንግሉን በመለካት የጂፒኤሱ ዲቫይስ ያለበትን ቦታ ሎኬሽን ማወቅ ነው። ሎኬሽን በኬክሮስ እና በኬንትሮስ መስመሮች የት ላይ እንዳለህ ሎንጊቱድ መስራት ትችላለህ፣ ሎኬት ማድረግ ትችላለህ እና ለዛ የምንገለገልበት ነው። ስለዚህ ጂፒኤስ ብዙ ጊዜ መረጃ ለመስጠት ነው የምንገለገልበት። ኖርማሊ አንድን ነገር ለምሳሌ መኪናህን መከታተል ከፈለግ መኪና ላይ ያስቀምጠህ መረጃ መቀበል ትችላለህ። መረጃ የመቀበል ሂደት ደግሞ የኮሚኒኬሽን ስለሆነ የኮሚኒኬሽን አካል አድርገን ልንወስደው እንችላለን። ግን ዳይሬክትሊ ፒር ቱ ፒር ኮሚኒኬሽን አይነት አይደለም፣ ወይም ደግሞ ከአንድ ሰው ወደ ሌላ ሰው የምናደርገው አይነት ኮሚኒኬሽን አይደለም። ጂፒኤስ መረጃ የምናገኝበት መንገድ ነው ማለት ነው። ያው አሁን በየዘመኑ የኮሚኒኬሽን ቴክኖሎጂ እያደገ እየተለወጠ ነው የመጣው። የሆነ ሰዓት ሬዲዮን በጣም በብዛት የምንጠቀምበት ጊዜ ነበረ። ከዛ የሆነ ሰዓት ደግሞ ብላክ ኤንድ ዋይት ወይም ደግሞ ነጭና ጥቁር ቴሌቪዥን የምንጠቀምበት፣ ከዛ ወደ ከለር እያለ እያደገ ነው የመጣው። አሁን በዚህ ሰዓት የሶሻል ሚዲያ ፕላትፎርሞች በተለይ ስትሪሚንግ ወይም ደግሞ ቪዲዮ ስትሪም የምናደርግባቸው የሶሻል ሚዲያ ፕላትፎርሞች በጣም በብዛት የምንጠቀማቸው ናቸው። ስለዚህ በየዘመኑ በየትውልዱ የተለያዩ አይነት የኮሚኒኬሽን ቴክኖሎጂዎች በብዛት ጥቅም ላይ ይውላሉ። በዚህ ዘመን ብዙዎችን ለመድረስ ጥቅም ላይ የሚውለው በእኛ ሀገር ስፔሲፊካሊ በእኛ ሀገር እንወሰድ ከተባለ ቴሌቪዥን አንደኛው የመጀመሪያውን ደረጃ ሊወስድ ይችላል። ብዙ ሰው ገና ወደ ዲጂታል ኢንቫይሮንመንት ስላልመጣ። በሌላው ሀገር በግሎባሊ እንወሰድ ከተባለ ግን በጣም ከፍተኛ የሆነ መረጃ የሚፈስባቸውና በብዙዎች ዘንድ ተደራሽ የሚሆኑት የሶሻል ሚዲያ ፕላትፎርሞች በተለይ የቪዲዮ ፕላትፎርሞች እንደ ዩቲዩብ፣ ቲክቶክ እና ሌሎች የኮሚኒኬሽን ቴክኖሎጂዎች ናቸው።
የኮሙኒኬሽን ቴክኖሎጂዎች በጣም ብዙ ጥቅም እንዳላቸው ማንም ማለል ሊል አይችልም። ከፍተኛ የሆነ ጠቀሜታ አላቸው። በየቀኑ የምናደርጋቸውን ስራዎቻችንን የምንከውነው እነዚህን ቴክኖሎጂዎች በመጠቀም እንደሆነ ማንም የሚክደው ነገር አይደለምና ከዛ ባሻገር ግን ማንኛውም ነገር በሚመጣበት ጊዜ የራሱ የሆነ ግድፈት ሊኖረው ይችላል ወይም ጉዳት ሊኖረው ይችላል። የኮሙኒኬሽን ቴክኖሎጂ ጉዳቶች በማህበራዊ ህይወታችን፣ በጤና እና በኢኮኖሚክ ወይም ደግሞ በኢኮኖሚያዊ ህይወታችን እንዲሁም በፖለቲካዊ ህይወታችን ላይ አጠቃላይ የማህበረሰባዊ ፖለቲካዊ ደህንነታችን ላይ ችግሮች ሊያመጣ ይችላል። የመጀመሪያው ደረጃ እነዚህ ችግሮች የሚመጡት በሚስኢንፎርሜሽን ነው ወይም ደግሞ በተሳሳተ የተዛባ መረጃዎች። በቀጥታ ማንኛውም ሰው አሁን የዜግነት ጋዜጠኝነት የሚባል ጉዳይ አለ። የዜግነት ጋዜጠኝነት ማለት ማንኛውም ሰው መረጃ በፈለገው ሰዓት ለማንኛውም ሰው ማድረስ የሚችልበት ዘመን ላይ ነው ያለ ነው አሁን። ስለዚህ ማንኛውም ሰው ኢምፓክት ማምጣት ወይም ደግሞ ተጽዕኖ መፍጠር ይችላል። ተጽዕኖ ሲፈጥር ግን በተሳሳተ መንገድ ወይም ደግሞ ትክክለኛ ያልሆኑ መረጃዎች ወይም የተዛቡ መረጃዎችን በማሰራጨት ከሆነ ጉዳት አለው ማለት ነው። ጉዳት አለው። አንደኛው የተዛባ መረጃ ነው። ሁለተኛው በዚህ ዘመን የመረጃ ዘመን ነው ይባላል እና ያው ጭንቅላታችን በየቀኑ በአይናችን ከምናየው በጆሮአችን ከምንሰማው በተጨማሪ በእነዚህ የኮሙኒኬሽን ቴክኖሎጂዎች አማካኝነት ብዛት ያለው መረጃ እናገኛለን። ብዛት ያለው መረጃ ጠቃሚውን ከመጥፎው ለመለየት ጭንቅላታችንን ረጅም ጊዜ በእነዚህ ነገሮች ላይ ትኩረት አድርጎ እንዲቆይ በማድረግ ባተሌ ሊያደርገን ወይም ደግሞ ኢንፎርሜሽን ኦቨርሎዲንግ የሚባል አለ። ኢንፎርሜሽን ኦቨርሎዲንግ ወይም ደግሞ የመረጃ ብዛት። ስለዚህ የመረጃ ብዛት የሚጠቅመው የማይጠቅመው ብዙ ነገር ነው ወደ ጭንቅላታችን የሚገባው። እነዚህ ነገሮች ባተሌ እንድንሆን በሚጠቅሙን ነገሮች ላይ ትኩረት እንዳናደርግ ሊያደርጉን ይችላሉ ማለት ነው። ከዛ በተጨማሪ የሰውን ህሊና የማቆሸሽ ኃይል ያላቸው መረጃዎች በእነዚህ ቴክኖሎጂዎች ይለቀቃሉ። እነሱም ራሳቸውን የቻሉ ውስብስብ ነገሮች ውስጥ ሰዎች እንዲገቡ ሊያደርጉ ይችላሉ። ሌላው የሶሻል ሚዲያን ብንወስድ ወይም የማህበራዊ ሚዲያ የሚባሉትን ብንወስድ እነሱ ሱስ የማስያዝ ባህሪ ያላቸው ሰዎች ጊዜያቸውን አላግባብ እዛ ጋር ረጅም ጊዜ እንዲያጠፉ ሊያደርጋቸው ይችላል ማለት ነው። እነዚህ የተወሰኑት መጥፎ እንትኖቹ ናቸው ማለት ነው፣ ጎኖቹ ናቸው ማለት ነው የኢንፎርሜሽን ቴክኖሎጂ። ሌላው ሁለተኛው አንደኛው ያልጠቀስኩት ነገር በማህበራዊ ህይወታችን ላይ ተጽዕኖ ያመጣል። ሰዎች በአካል ሳይገናኙ በርቀት በሚያደርጉት መስተጋብር እየረኩ ማህበራዊ ህይወትን እየተዉ የብቸኝነት ህይወትን የሚገፉበት እድልን አመቻችቷል እና የብቸኝነት ህይወት ደግሞ ለሰው ልጆች መጥፎ ነገር ነው። ከሰዎች ጋር በአካል በሁሉ የስሜት ህዋሶቻችን ልንገነዘበው በምንችለው አካባቢ ላይ አለመቀመጣችን ከሰዎች የተነጠል እና ሰዎችን ወይም ደግሞ በከባቢያችን ያሉ ሰዎችን በደንብ መረዳት የማንችል ሊያደርገን ይችላል ማለት ነው። ስለዚህ ይሄም አንድ የማህበራዊ ምስቅልቅል ሊያመጣ የሚችል ችግር ነው ማለት ነው። አዎንታዊ ሚናቸውን ስንመለከት ያው አሁን በየቀኑ የምንሰራቸው ስራዎች ማንም ሰው የኮሙኒኬሽን ቴክኖሎጂን የማይጠቀም ማንም የለም። በትክክል በምርጫ በዓላማ የምንጠቀማቸው ከሆነ በጣም ብዙ በብዙ መንገድ ልንጠቀምባቸው እንችላለን። ያው እኔ መምህር ነኝ፣ የተለያዩ ስልጠናዎችንና የተለያዩ ትምህርቶችን አስተምራለሁ። በአካል መሄድ ሳይጠበቅብኝ በአውሮፓ፣ በአሜሪካ፣ በአረብ ሀገራት እና በክልል ከተሞች
ያሉትን ሰዎች ቤቴ ቁጭ ብዬ የማስተምርባቸው ብዙ ጊዜያት አሉ። እነዚህ በጣም ጠቃሚ መንገዶች ናቸው ማለት ነው። በቪዲዮ ስክሪን ሼር አድርጌ የሚፈልጉትን ነገር እኔ ክላስ ውስጥ ያሉ ልጆች ሊሰጣቸው የሚችላቸውን ነገር የተወሰነ ሊሚቴሽን ሊኖረው ይችላል። የሚችለውን ነገር በሙሉ አክቲቪቲዎችን እየሰሩ እንዲማሩ ማድረግ ችያለሁ። ለምሳሌ እንደ ምሳሌ ማለት ነው። በሌሎች ዘርፎችም በሚዲያውን ብትመለከቱ የሚዲያ እድገት ላይ ዓለምን ወደ አንድ መንደርነት በመቀየር ሂደት ውስጥ በጣም ጉልህ ሚና አለው። ሁለተኛ ደግሞ ከዚህ በፊት መረጃዎች በተለይ በሜንስትሪም ሚዲያ ወይም ደግሞ በመገናኛ ብዙሃን የተያዙ እና የተወሰኑ ጥቂት ሰዎች የሚዘውሯቸው ነበሩ። ማለት ያው ጥቂት ሰዎች አብዛኛውን ማህበረሰብ የተዛባ መረጃ ማድረስ ከፈለጉ እና ኢምፓክት ማምጣት ከፈለጉ ይችላሉ ማለት ነው በዛ ዘመን። አሁን ግን እያንዳንዱ ሰው በራሱ የመረጃ ምንጭ በመሆኑ እና ከባቢውን አይቶ እንደዚህ አይነት መረጃዎችን የማክሸፍ እና ሐሰት መሆኑን የማረጋገጥ የሚችልበት ኢንዲፔንደንስ ስላለው የተሻለ የመረጃ ስርጭት አሁን አለ ማለት ነው። እና ሌላው ደግሞ የኮሙኒኬሽን ቴክኖሎጂዎች ሳተላይትን እና ሌሎችንም ቅድም እንደገለጽኩልህ በኮሙኒኬሽን ቴክኖሎጂ አላማነት የተፈጠሩ ብዙ አይነት ቴክኖሎጂዎች አሉ። እነዚያ ቴክኖሎጂዎች ለሌላም አገልግሎት እየዋሉ ነው። ለምሳሌ ሳተላይትን ብትወስድ ኢትዮጵያ በቂ የሆነ ሳተላይት መረጃ ሀገሪቱን ሙሉ የጂኦግራፊክ ኤሪያ ወይም ደግሞ የጂኦግራፊያዊ ኤሪያዋን በሙሉ መልክዓ ምድሯን ለማየት የሚያስችል ሳተላይት ቢኖራት አንድ ማዕከል ውስጥ ልክ እንደዚህ አይነት ማዕከል ውስጥ ቁጭ ብሎ ስለ ሀገሪቱ የተለያዩ አይነት መረጃዎችን የመሰብሰብ አቅም ይኖረናል ማለት ነው። ያንን በመተንተን አገልግሎት ላይ ልናውለው እንችላለን ማለት ነው። እና በጣም ብዙ ተነግሮ የማያልቅ ብዙ ኢምፓክት ነው ያለው፣ ፖዚቲቭ ኢምፓክት ማለት ነው። በጣም ጥሩ ጥያቄ ነው። ከአርቲፊሻል ኢንተለጀንስ አሁን ኮሙኒኬሽን ቴክኖሎጂን በማዘመን እና በጣም የተሻለ እና የተሳለጠ በማድረግ ብዙ ሚናዎችን እየተጫወተ ነው። አሁን ለወደፊቱ ገና ግን የተደላደለ ወይም ደግሞ ኢምፓክቱ በቃ ከዚህ በላይ ሊያድግ አይችልም ተብሎ የተቀመጠበት ደረጃ ግን ላይ አልደረሰም። ገና ነው። ገና በማደግ ላይ ነው። አሁን የአርቲፊሻል ኢንተለጀንስ ወይም የኤአይ የሰው ሰራሽ አስተውሎት ወይም የኤአይ ኢምፓክት ገና በትሪመንደስሊ የሚያድግ በጣም በፍጥነት የሚያድግ ይመስለኛል። ሶፋ ግን ከዚህ በፊት ባለው እስካሁን ባለው እድገቱ ግን አርቲፊሻል ኢንተለጀንስ ሰዎች የሚፈልጉትን ነገር እና ለነሱ የሚመጥናቸውን ነገር መርጠው ለማየት የሚያስችል ወይም ደግሞ ፐርሰናል ኤክስፔሪየንስ ፐርሰናላይዝ የማድረግ መረጃዎችን ለነሱ የሚያስፈልጋቸውን ብቻ መርጦ በማቅረብ ጥቅም ላይ እየዋለ ነው። ለምሳሌ ዩቲዩብን ስትመለከቱ ሪከመንድ ያደርጋቸዋል አይደለም? ቪዲዮዎችን ሪከመንድ ያደርጋል። ቪዲዮ ሪከመንድ የሚያደርገው ምናልባት ከዚህ በፊት ባያችሁት የእይታ ታሪካችሁን አይቶ በእነዚህ አይነት ተመሳሳይ ነገሮች ሊሳቡ ይችላሉ ብሎ እንትን ብሎ ነው ገምቶ ወይም ደግሞ ተንብዮ ነው ያንን የሚያቀርብላችሁ። ስለዚህ ኔክስት ወች የሚደረጉ ወይም አንድን ቪዲዮ ጨርሳችሁ ሲያልቅ አውቶፕላይ ከሆነ በራሱ ሪሌትድ የሆነ ወይም ደግሞ ተመሳሳይ የሆኑ ቪዲዮዎችን አምጥቶ እንድታዩ ይጋብዛቸዋል። አውቶፕላይ ካልሆነ ግን እዛ ላይ ማየት ያለባቸው ብታያቸው ጥሩ ነው ብሎ የሚያስበውን ነገር ያስቀምጥላቸዋል። ዩቲዩብን ወዲያውኑ እንደከፈታችሁት የምታዩቸው ቪዲዮዎች ሞስት ፕሮባብሊ ልትወዷቸው እና ክሊክ አድርጋችሁ ልታያቸው የምትችሏቸውን ነገሮች ነው የሚያመጣላችሁ። ይህ አሁን ፐርሰናላይዝድ ፐርሰናል የሆነ ኤክስፔሪየንሳችሁን ኢንሃንስ ለማድረግ የሚጠቀምበት ነው ማለት ነው።
ሌላ ሰርች በሚናረግበት ጊዜ የሰርች ሂስትሪዎቻችንን ወስዶ ሞር ለኛ ፐርሰናል ኤክስፒሪየንስ የሚጠቅሙትን ነገሮች ያመጣልናል እና በሌሎች መንገዶች ጥቅም ላይ ይውላል። ሌላው ያው አርቲፊሻል ኢንተለጀንስ ኮምፒውተር ቪዥን የሚባል የአርቲፊሻል ኢንተለጀንስ አካል ወይም ደግሞ ንዑስ ክፍል አለ። በኮምፒውተር ቪዥን ውስጥ ሚዲያ ላይቭ ስትሪሚንግ በሚከናወንበት ጊዜ ሰዎች የበለጠ እንትን ሊሳውባቸው የሚችሏቸውን ሴኖች ዲቴይላቸውን በሚገባው ደረጃ በማቅረብ ያለ ሰዎች ኢንተርቬንሽን በማቅረብ ጥቅም ላይ ሊውል ይችላል። ለምሳሌ ብዙ ካሜራ በዚህም አንድ ሴል ላይ ላይቭ ስትሪም በሚደረግበት ብዙ ካሜራዎች ሊተከሉ ይችላሉ በየአቅጣጫው ማለት ነው። ስለዚህ ከተለያዩ ካሜራዎች የሚመጡትን ፍሬሞች ያየ የሰዎችን ትኩረት ሊስቡ የሚችሉ ከኮንቴክስቱ ጋር ሊሄዱ የሚችሉ ኢቨንቶችን በዲቴይል በጣም በቀረበ ሁኔታ ለማሳየት ልንጠቀምበት እንችላለን ማለት ነው። ኮምፒውተር ቪዥንን በመጠቀም ዲሳይድ እንዲያደርግ ማለት ነው። ለምሳሌ ዙም አውት እንዲያደርግ እና ዲቴይሉን እንዲያይ ለምሳሌ ኳስ በማስመልከት ሂደት ውስጥ ሊሆን ይችላል ወይም በሌሎች። ስለዚህ አርቲፊሻል ኢንተለጀንስ እንደዚህ አይነት ተመልካቾችን ወይም ደግሞ የታዳሚዎችን ወይም ደግሞ በሁለት ኮሙኒኬቲንግ ፓርቲዎች መካከል ያለውን የተግባቦት የተሻለ እና ፍሬማ ውጤታማ በማድረግ ብዙ ጥቅም ላይ ይውላል ማለት ነው። ሌላው የአርቲፊሻል ኢንተለጀንስ ጥቅም እንትን ነው፣ ራሳቸው የኮሙኒኬሽን ቴክኖሎጂ ዲቫይሶችን በማሳደግ እና በማዘመን ጥቅም ላይ ይውላል ማለት ነው። እነዚህ ነው። አንተይ ጎኑ አርቲፊሻል ኢንተለጀንስ ያው ሰዎች የሚሰሩትና ሰዎች ማኒፕሌት የሚያደርጉት እና ሰዎች እንዲሰራ በፈለጉት መንገድ የሚሰራ ነው። ስለዚህ ፕሮግራም የሚደረገው ፕሮግራም ሳይሆን የሚደረገው ፕሮግራም የሚለው ለድሮ አውቶሜት ለሚደረጉ ታስኮች ነው። አሁን ትሬን የሚደረገው ነው የሚባለው ወይም ደግሞ የሚማረው ለርን እንዲያደርግ የሚደረገው ሰዎች የሚፈልጉትን ታስክ እንዲሰራ ነው። እና ያንን ሲሰራ መጥፎ ነገር ሊመጣ የሚችለው ከሰዎች ፍላጎት ነው። ለምሳሌ ዩቲዩብ ላይ ብትመጣ ሪከመንዲንግ ዩዝፉል ቪዲዮ ወይም ደግሞ ጥሩ ቪዲዮዎችን ለሰዎች ሪከመንድ ማድረግ የሚል አልጎሪዝም ሊኖራቸው ይችላል። በኤአይ የሚሰራ አሰራር ሊኖራቸው ይችላል ማለት ነው። እዛ ውስጥ ጥሩነት እነሱ ጥሩነትን የሚለኩት ሰዎች ቪዲዮ ላይ ምን ያህል ጊዜ አፍጥጠው ይቆያሉ የሚለውን ሚኒት ኦፍ ታይም ኦር የእይታ ደቂቃዎችን ርዝመት በማየት ብቻ ነው። ከኔ ፐርስፔክቲቭ ብትመለከተው ከኔ እይታ ብትመለከተው ግን ጥሩ ቪዲዮ እኔን እዛ አይኔን ተክዬበት እንድውል የሚያደርገኝ ሳይሆን ህይወቴን ሊቀይርልኝ የሚችል ነገር ነው። ስለዚህ ሰዎች መጥፎ አድርገው ወይም ደግሞ ለነሱ ዓላማ በሚመች መልክ ትሬን አድርገውት ሌሎች ሰዎች ላይ ኔጌቲቭ ኮንሲኩዌንስ ወይም ደግሞ አሉታዊ ተጽዕኖ ሊኖረው ይችላል ማለት ነው። ያው ቀደም የኮሙኒኬሽን ቴክኖሎጂዎችን አውንታዊ ጥቅምና አሉታዊ ጎናቸውን ለማየት ሞክረናል። ስለዚህ አንድ ሀገር ብሔራዊ ጥቅሟን አስከብራ የዜጎቿን ደህንነት ጠብቃ ለመቀጠል በኮሙኒኬሽን ቴክኖሎጂዎች ላይ የሚመጡትን አሉታዊ ተጽዕኖዎች መቀነስ የሚያስችላትን ህጎች ማርቀቅና እነዛን ተግባራዊ ማድረግ ይገባል ብዬ አምናለሁ።
ይሄ ማለት ለምሳሌ ሰዎች የተዛባ መረጃን የሚያሰራጩ ሰዎች ተጠያቂ እንዲሆኑ የሚያደርግ ሊሆን ይችላል። መልካም የሚሰሩ በእነዚህ ቴክኖሎጂዎች ተጠቅመው መልካም የሚሰሩ ሰዎች እነ ሪዋርድ በማድረግ ወይም ደግሞ አትሊስት እውቅና በመስጠት ሊሆን ይችላል ወይም ሌሎችን ስራዎች ለማከናወን የሚያስችል ፖሊሲ አጽድቆ እነዛን ፖሊሲዎች ለማስፈጸም የሚያስፈልጉ ህጎችን በተግባራዊ በማድረግ የዜጎቿን ደህንነት መጠበቅ የብሔራዊ ጥቅሟን ካደጋ መጠበቅ ይኖርባታል። ምክንያቱም የኮሙኒኬሽን ቴክኖሎጂዎች የብሔራዊ ጥቅምንም ወይም ደግሞ የብሔራዊ ጥቅምንም ጉዳት ላይ የሚጥሉ አደጋ ላይ የሚጥሉ ሊሆኑ ይችላሉ። እንደ ምሳሌ አንድ ዝም ብለን ያው ቶሎ ማንም ሰው ሊያስታውሰው የሚችለውን ምሳሌ ላንሳ። በሩዋንዳና በብሩንዲ የነበረው ቱትሲዎች ላይ የነበረው የዘር ጭፍጨፋ ኢኒሼት የተደረገው ወይም ደግሞ የተቀሰቀሰው በሬዲዮ በተላለፈ መረጃ ነው። አጋጣሚ በአውሮፕላን ይሄድ የነበረ የፕሬዚዳንቱ ህይወት ማለፍ በማን እንደተቀነባበረ ብዙ ሰው በሚሰማው ሬዲዮ ኦንላይን በመተላለፉ ነው ያ ሁሉ ጭፍጨፋ የተከናወነው ማለት ነው። ስለዚህ ምን አይነት አደጋ ሊፈጥር እንደሚችል ማሰብ ይቻላል ማለት ነው የኮሙኒኬሽን ቴክኖሎጂ። ስለዚህ እነዚህን ሬጉሌት ለማድረግ የሚያስችል ህጎች መኖር አለባቸው። ህጎች ኖርማሊ ያው የፕሬስ ነጻነትን በማይጋፋ መልክ መጥፎ ነገሮችን ብቻ ለይቶ ለመቀነስ መጥፎ ወይም ደግሞ አሉታዊ ጎኑን የሚያመጣውን ተጽዕኖ ለመቀነስ የሚያስችሉ ብቻ መሆን አለባቸው፣ ተመርጦ መውጣት አለባቸው ማለት ነው። ለምሳሌ የሞባይል የሴሉላር ኔትወርክን ብንወስድ ድሮ 1G ነበር፣ 2G ተባለ፣ 3G የሚባል መጣ፣ ከዛ LTE ወይም 4G የሚባል ኮሚኒኬሽን መጣ፣ አሁን 5G፣ ከዛ 6G የሚባል አለ። ያው የጀነሬሽን ናቸው እነዚህ፣ የጀነሬሽን የኮሚኒኬሽን ጀነሬሽን ነው። 5G ላይ ስትመጣ በጊጋ ባይት ፍጥነት ያለው መረጃዎችን መለዋወጥ የሚያስችል በየትኛውም ቦታ ኤችዲ ብቻ ሳይሆን 4K እና 8K ሪዞሉሽን ያላቸውን የስትሪሚንግ ስራዎችን ለመስራት ያለምንም እንከን ለመስራት የሚያስችል የኮሙኒኬሽን የኢንተርኔት ፕላትፎርም ሊሰጥህ ይችላል ማለት ነው። እና በጣም ፈጣን ነው። እና ያው ተደራሽነቱም ያው ሪሶርስ ኮንሰፕሽኑ በጣም ከፍ ሊል ይችላል ግን በጣም ፈጣን ነው። እና 5G 6G እንደዚሁ። አሁን 5G እና 6G አርቲፊሻል ኢንተለጀንስን በመጠቀም እንትን የራዲዮ ኮሙኒኬሽን ሪሶርሶችን አሎኬት ማድረግ ኦኬ፣ በዚህ ሰዓት እዚህ አካባቢ ላይ ብዙ ኮንሰፕሽን አለ፣ ስለዚህ ብዙ የራዲዮ ኮሙኒኬሽን ባንድዊድስ አሎኬት መደረግ አለበት ብሎ አውቶማቲካሊ ራሱን ሬጉሌት ማድረግ የሚችልበትን ኤንቫይሮንመንት ሪሰርች እየተደረገ ኢምፕሊመንት እየተደረገ ነው። ከዛ በተጨማሪ ደግሞ የወደፊቱ የኮሙኒኬሽን ሲስተሞች አሁን ቨርቹዋል ሪያሊቲ እና ኦግመንትድ ሪያሊቲ የሚባሉ ኮንሰፕቶች ደግሞ መጥተዋል እና በጣም እየተሰራባቸው ነው። ያ ማለት ሰዎች በአካል ሳይገናኙ እዚህ ያለ ሰው አሜሪካ ካለው ሰው ጋር በአካል እንደ መጨባበጥ የሚያክል አይነት ስሜት እንዲሰማቸው አድርገው ኮሚኒኬት ማድረግ አዚፍ አሁን ፊት ለፊት አንተና እኔ እንደምናወራው ፊት ለፊት ሆነው እንደሚያወሩ አድርጎ ማውራት አሁን ኦልሞስት ተጀምሯል። እንደዛ እየተከናወነ ነው። ለወደፊት ደግሞ ፊዚካል ፕሬዘንሱን ራሱ ሴንስ እንዲያደርጉት ጭምር ለማድረግ ሙከራ እየተደረገ ነው። በነገራችን ላይ ፌስቡክ አሁን የድርጅቱ ስም ድሮ ፌስቡክ ነበር የሚባለው፣ አሁን ሜታ ነው የሚባለው። ሜታ የተባለው ነገር የተወሰደው ሜታቨርስ
ከሚለው ኮንሰፕት ነው እና ሜታቨርስ ፌስቡክን ወደ ሜታ የተወሰደ ጊዜ የዛሬ 4 አመት አካባቢ አይደለም 4 አመት አይደለም 6 አመት 7 አመት ሳይሆን አይቀርም የፌስቡክ መስራች ማርክ ዙከርበርግ የሚባለው ሰው የጻፈውን ደብዳቤ የጻፈውን እንደ ፕሬስ ሪሊዝ አድርጋ አስበው የጻፈውን ነገር ያያዩት ነበር በቃ ፌስቡክ የተፈጠረው ሰዎች ባካል በርቀት ፍቅር እንዲሰሩ በርቀት ሰላምታ እንዲሰጣጡ እንደዚህ አይነት የሚል አይነት ኮንሰፕት አለውና እንት ነው የተለየ አይነት ነገር እንደሚሆነና እንደዛ አይነት ነገሮች እንደሚመጡ ነው የምጠብቀው ሁልጊዜ አሁን AI የአርቲፊሻል ኢንተለጀንስ ትሬኒንግም የተለያዩ ጉዳዮችም እንደዚህ የመድረክ ንግግሮችም ምናምን በሚኖርን ጊዜ ሁልጊዜ የምናገረው ነገር አለ። እኛ ማለት ህልም ተፈርቶ አይታደርም። ማለት እኛ ፕሮግረስ ባናረግ ወይም ደግሞ በዚህ ጉዳይ ላይ እድገት ባናመጣ ሌሎቹ ሰዎች አምጥተው እንደሸቀጥ የሚሸጡልን ነገር ነው የሚሆነው። ስለዚህ በእነዚህ ጉዳዮች ላይ ሁልጊዜ ከመፍራትና ወደ ኋላ ራሳችንን ሪዘርቭ አድርገን ወደ ኋላ ከመንቀር ወደፊት መሄድና ቤስት የቴክኖሎጂ አዶፕተርስ አትሊስት ወይም ደግሞ ክሬተርስ መሆን ወይም ደግሞ ፈጣሪዎች መሆን አለብን ብዬ ነው የማስበው። እና ሁልጊዜ የሚቆጨኝ ወደ ኋላ መቅረታችን ብቻ ነው እንጂ ማለት ያው በነገራችን ላይ አንድን ቴክኖሎጂ አሉታዊ ተጽዕኖን ለማስቀረት ራሱ የቴክኖሎጂው ፈጣሪ መሆን አለብን። አሉታዊ ተጽዕኖን ራሱ ለማስቀረት እንደዛ ነው መሆን ያለብንና በደንብ ቴክኖሎጂን ኤምብራስ ነው ማድረግ ያለብን ማለት ነው። ውድ ተመልካቾች ለዛሬው ያሰናዳሁላችሁ መሰናዶ ይሄን ይመስል ነበር። ሳምንት በተለየ የቴክኖሎጂ ሐሳብ እንገናኛለን። ከፕሮግራሙ ጥሩ ትምህርት እንዳገኛችሁ ተስፋ በማድረግ